መቼም እርጥብ በልተሽ አትዋሽኝም። ውሸቴን አይደለም። የት ማጋን የመጣሽ ነው? ተናገሪ። ስለተፈጠረው ነገር በጣም አዝናለሁ። እምዩ ነች አሁን ደውላ እያለቀሰች ነው እኮ ነገረች። እወዳታለሁ፣ በጣም አፈቅራታለሁ። ምን ማድረግ ነው የምትፈልገው? እሷን ድጋሚ ማግባት። ለእሷ በተደገሰ ወጥመድ ውስጥ እኮ ነው አንቺ የገባሽው። ምስቲር እንዳትጠቀኝ። ጠጥቷል ብለሽ ያለ ምግባሬ ስም አትስጭ። እንዲህ አይነት ሰው አይደለሁም። እንዲህ ላረግሽም አላመጣሁሽም። እሺ ግን በቃ ልቀቀኝ። አዝነሽብኛል ማለት ነው? አላዘንኩብም፣ ግን በቃ ልቀቀኝ። ብለቅሽ የት ብለሽ ትሄጃለሽ? የት ብለሽ ትሄጃለሽ? አዎ እሱም አለ ለካ። ግን በቃ አልፈልግም፣ ልቀቀኝ። ቆይ ከኔ ምንድን ነው የምትፈልገው? መፍትሄ ሁኚኝ። መፍትሄ ሁኚ? አዎ። የምን መፍትሄ ነው መሆን? አንቺ የምዩ ጓደኛ ነሽ፣ ይዛሽ የመጣችው እምዩ ነች። ከአንቺና ከእሷ ጋር አብሮ የመጣ ጎረምሳ እንዳለም ሰምቻለሁ። ተሳሳቱ። ልትዋሽኝ እንዳትሞክር። አይ አዎ ልክ ነህ። አሁንም ደግሜ ላስጠንቅቅሽ፣ ልትዋሽኝ እንዳትሞክሪ። አብሯችሁ የመጣው ጎረምሳው ስሙ ማን ነው? ስሙ ማን ነው? መሳይ። መሳይ? መሳይ የምዩ ምንዋ ነው? ጓደኛዋ። ጓደኛዋ ማለት ያለሽ አልፈልግም። እሱ አይደለም የሚያኖረኝ፣ እሱ አይደለም ህይወቴን የሚያቆየኝ። ሂጂ ውጪ፣ ውጪልኝ። ተነስ፣ ቀጥ ብለሽ ውጪልኝ።
ውጭ በቃ። እሺ እሺ ወጣው እኮ ወርስ ወጣው እኮ። ከቴና መላሽ ናቸው ጣላቶች። እነሱ ናቸው ጨለማውን ያለበሱ። እነሱ ናቸው ካሉን ያስታጠቁ። እጅል ቀጥ ብለሽ ወጭልኝ በቃ አልፈልግ። እጅል እጅልኝ በቃ እጅልኝ አልፈልግም። እጅ ወጭልኝ በቃ ወጭልኝ በቃ ወጭልኝ አልፈልግም በቃ ወጭ። አሎ ሄሎ ቀለም፣ ምን አዲስ ነገር አለ? እሙዬን እንደካገኘዋት? አዎ አገኘዋት። እነሱ ያሰቡት ሌላ። እንዴት ማለት? አንቺን ለማስያዝ መኪናውን እኔ እንዳመቻቸውኝ አድርገውን ያሰቡት። አንቺን ለማስያዝ? አዎ መኪናውን እኔ እንዳመቻቸውልሽ ነግረሻቸው ነበር መሰል። የተሳሳተ ግምት ውስጥ ነበሩ። ምየ ተገዝቼ እኔ ምንም የማውቀው ነገር እንደሌለ ነገርኳቸው። መላሽ የት እንዳለ የምታውቀው ነገር አለ? አባዬ እቤት መጥቶ እንዲሄደ ነግራኛለች። ቆይቼ ብደውልለት ስልኩም ዝግ ነው። አዲሱ ቤት ማለት መላሽ አዲስ ገዝቶታል የተባለው ቤት ሄደክ ብታየው ችግር አለው? እኔም ወደዛው እየሄድኩኝ ነው። አንቺ ምንም አትጨነቂ። በእርግጠኝነት እሱ ጋር ነው የምትሆነው። እኔም የሆኑ ነገሮች እየገቡኝ ስለሆነ ምንም አትጨነቂ። ያለውን ሁኔታ ደውዬ አሳውቅሻለሁ። አያነሳም። አንቺ እንደዚህ አትጨነቂ። እንዴት አልጨነቅ ብርጓል። የኔዋስ እንደውሽ ይሁን አንድ ዜ ሚስት ተብላ ተሰጣለች። ያ ሰው ምን ይሁን ምን ፈልጎ ነው እንደሚያደርገው? እሱ ጋር እንደሆነች ተረጋገጠ እንዴ? ይህችንም አድርጊት ካለ እሱ ማንም አይፈጽማት። እንዷ አትጠራጠር፣ እሱ ዘንድ ናት። የምዩ መምጣት ለምን ተደበቅኩ? ለምን አልተነገረኝም እያለ እንዴት እንደሚያንገበግበኝ እያወቅሽ የት ልትሄጂ ነው? ተገዛው ቤት ቀለሙን ተከትዬ ልሄድ። ቀለሙን ተከትዬ? ቤቱንስ ታውቂዋለሽ? አውቀዋለሁ፣ ወስዶ አሳይቶኝ እንደባለፈው። የምታውቂው ከሆነማ አብሬሽ እሄዳለሁ። አንቺ አትሄጂም፣ አንቺ እዚሁ ጠብቂ። እንግዳው ሲመጣ በሩ ክፍት ይቆየው። እንደው እዛች ቤት ከልጅቷ ጋር ላግኘውና የማደርገውን እኔ ነኝ የማውቀው። ጓደኛ የወንድ ጓደኛ ለሴት የተከበረች አባወራ ሚስት መሆኗን አልነገረቻችሁም? ባል እንዳላት አናውቅም። አታውቁም? እኔ ባሏ ነኝ። መላሽ ቢረሳው ሽመሌ ደብልቀው አንበርብር ቀንጥስ። የምዩ ህግ ይባል ነኝ። ሌላ ግንኙነት ቢኖራቸው ነው ባላለኝ። ባለ ትዳር ነኝ ብላ አልነገረቻችሁ?
ሰላም ጋር ወታዩ ታዩ እንዴ ተረግምኛል እኔው ብቻ ላይ ነው ዝም ብዬ ትዳሪ እያልኩም እንከለከለ እኔው ብቻ ነኝ ሚሽቴ እያልኩም ነወሰው ታዩ አይመረቅም መላሽ መላሽን አውቀዋለሁ ማለት ዘበት ነው። ባለፈው የመጣው ጊዜ እኮ ንገረው ያልሽኝን አንድም ሳላስቀር ነግሬዋለሁ። ለዚች አንድ ፍሬ ልጅ ነው ጭንቀቴ። ለኔ ምንም አላስ እንዳሻኝ ተላውሽ እንዲሁ እንደ ልቤ ላይ ታች ብዬ ተመስገን ብዬ እንዳልኖር ሰቅዛ ያዘችኝ እቺ አንድ ፍሬ ልጅ ነች። ለሷው ነው ጭንቀቴ። እንጂማ ያቺ ደንደሳም እናትሽ ክቴ ታውቀኛለች። እድሜ ለሷ ይኸው አይሆኑ ሆኛለሁ። እባክሽ እንደዚህ አትሁኚ። ላለፈ ነገር መቆጫት እኮ ምንም አይጠቅምም። መቼም የገዛ እናትሽን እንደዚያ በማለቴ ቅር አትሰኝ። ወይ ቅር መሰኛት እቴ። አይ በነገር ህይወቴን እንዴት እንዳጨለመችው፣ ህይወቴን እንዴት አድርጋ እንዲሁ መስቀልቅልቅል ላርጋ ሰንክልክል እንዳረገችው። ይልቅ ካወራን አይቀር ሁልጊዜ ውስጥ የሚጠይቀኝን ጥያቄ ልጠይቅሽ። ጠይቂኝ። መንገዷል። አትዋሽኝም? የውሸት ተስፋ፣ የውሸት ቃል፣ የውሸት ነገር ህይወቴን እንዴት እንዳደረገው እያየሽ እንዲሁ ምንም ብዬ ዋሽሻለሁ? አንቺ እሺ፣ መላሽ ዘመድሽ ነው? ዘመድ? አዎ፣ የስጋ ዘመድ። የማ? የኔ? አዎ፣ ያንቺ። ማን ነው ዘመዷ ነው ብሎ ያለሽ? የጠየኩሽን ብቻውን መልሽልኝ። ወይ ዘመድ! አይ ጉድ! ያቺ ደንደሳም እናትሽ ከቴ ናት ያለችሽ? አይደለችም። እሱ ዘመድ አይደለም። ዘመድ አይደለም? አሁን መላሽ ዘመድ አይደለም። እንግዲህ ተዚህ በኋላ እርምሽን አውጪ። እምዩ እስክትገኝ ድረስ ከዚች ሀገር አይደለም ተዚች ከጅ እዚሽ ከመዳፌ ውጭ ውልፍት ማለት የለም። እንዴ ማለት? ንግግሬ ግልጽ አይደለም? አይ ግልጽ ነው። ግን ምን? እንዴት? በምንድን ነው የሚዩን በእጅ ልታስገባ የምችለው? እሱን መንገድ እንድትፈልግ ይመስሎኝ የነገርኩሽ። ወይ ተነሽና አሁን ላይ ካለው ክፍል ግቢ። ተነሽ እኮ ነው የምልሽ። ምን ታውራ ተረጥ ያለሽ? ተነሽ አንቺ ተነሽ።
ብዬ ምን መቀማጠል ነው? ሌላኛውን ክፍል ደግሞ አሁን ታዋለሽ ምን ችግር አለው? ና አልኩሽ። ግን እኮ በር እየተንኳኳ ነው። መንኳኳት አይደለም ሲደለቅ ብሎ ሲደለቅ ለምን አያድርም? ነግ ያልኩሽ። ሂጂ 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 ቁም ልጅ። ቀጥይ ሂጂ ምርቃት እንድንመክር ነው? ጓደኞቿ ናቸው የመጡት። እሷ አልመጣችም። እኔ ልንገርሽ፣ ካሁኑ በኋላ እዚች ደጅ ድርሽ እላለሁ ብትይ ነግሬሻለሁ። ይሄ እንዳይሆን ነበር የስታውን ጥረት የተለወጠውን የተለወጠውን ምላሽን አስተዋውቅሻለሁ። አንተ ስትለወጥ እኔ ማልለወጥ ይመስላል? እንኳንም ካንተ መጣ፣ እንኳን ካንተ መጣ። የዛች ጀግናዋ የአንጀተ ኮስታሯ ሴት የእሷ ልጅ እኮ ነኝ። Thank you.
ኧረ ችግር የለውም ቆይ ኦ ችግር የለውም ተነሽ ችግር የለውም ተነሽ ታበቢና ቢ ማፋለዋለ ችግር የለውም ይቺ ተነሽ አይ ምን ሆነሽ ነው ቶሎ ቶሎ ጎረስ ጎረስ አርጊ እስቲ እና ፀሐይዋ ሳትከረብሽ ቶሎ እንድትሄጂ አናሲ ማደርሽ ራሱ ምን ጉድ እንደሚያመጣብኝ ማን ያውቃል አንቺ አስገድደሽ ዳር ያላልሽ እኔ እንድኮል ዳር ያልኩሽ ደግሞ ፈልገኝ ያደርኩት ከኔና ከልጄ በስተቀር አንድም ሰው ዝር ብሎ ማያቀበት ቤት ማደርሽ እንኳንስ ቤቱ ግቢ ይገርማል አንዳንድ ዜማ እንዶ ጭራሽ አበሩ ሳልዘልቅ እንዶ ብቅም ሳልልቀ ኑን ሳላዩ ይመሻል ቢስቲ እናቴ ቢ ቢማ ነይ ምን እያረክሽ ነው ያጎረሶች ነው እኔ ልታጎርሽ ታዲያ አንቺ እየቆላሽ ነው ብቻ ይልበላ ነይ እኔ አንድ ስጎርስ አንቺ አንድ ትጎርሻለሽ ያሽ ሀ ምን ይሆንሽ ነው ምን ታዲያ ለምንድን ነው የምታለቅሽው ከአባቴ ውጭ ማንም ሰው አጉርሶኝ ያውቅ በሱ ነው ጉርሻ ነው ማቅ ሃሎ ምን ታምር ተፈጥሮ ነው እዛ ያደርከው አንተ እኔ ምን አውቄ ምን አውቄ ነው መልሱ ምን ልበለ ታዲያ መላሽ ውብርስትና ትሁኔ ከተገናኙ ጀምሮ እስከ ማታ ድረስ እዚህ አጥራቸው ስር ሆኜ ስመለከታቸው ምን እንደሚባባሉ ምን እንደሚያወሩ ባላውቅም አንዴ ሲላቀሱ አንዴ ሲተቃቀፉ አንዴ ደግሞ አፍ ለአፍ ገጥመው ቱቱቱቱ ሲሉ ነው ያመሹ። ተባት እባክህ ሲወልዱ አየሁ ብላ በጠጧን ጣለች አሉ ወገኛ ናት። ልማዷ ነው ከዚህ የሚሄድ ሰው ስታገኝ እየየ ማለት መነፋረቁን ሙያ አድርጋ ይዘዋለች። እረቀ እሷንና ያለችበትን ካወቅ አንተ ቶሎ ነው አውዲህ ቱኔ ሳትመጣ ውብርስት ማለት ማን እንደሆነችና የት እንደምትኖር ካወቅ ይበቃል። ጊዜ የማይሰጥ ጉዳይ ገጥሞኛል ቶሎ ወዲህ ና። ምን ገጥሞ ነው መላሽ? ና አልኩህ ና እኮ ነው የምልህ። እሺ ባንቺ ዛሬ ደግሞ እንጀራውን አሸክመሽ አብረሽ መጣሽ? ምን ነው የወሪሳብ ደረሰ እንዴ? ነው ወይስ እንጀራ የሚመጣበትን እንቅብ አልመልሳሉ? ኧረ አይደለም፣ ይሄኛው ልጅ ቤቱን ስለማያውቀው ቤቱን ላሳየው ብዬ ነው ይዤ የመጣሁት። ታዲያ የብር ጓዳ አታሳየውም ኖሯል? አንቺ እዚህ ድረስ ከምትደክም ፈልጌህ ነው እቁብ እየሰበሰብኩ ነው እና ልሂድ። እቁብ እየሰበሰብኩ ነው ማለት ሂጅ ሆነ እንዴ? ምዩ መሄዷን የብር ጓድ ትናንት ማታ መታ ነግራኛለች። እቁቡን ሰብስበ ከጨረስክ ቆጭም በልና አናግረኝ። ሰብስበ ካልጨረስክ ደግሞ እኔ ወደ ቤቴ ልሂድ። ስትጨርስ ቤት ናና አዋየኝ። ጊዜ የማይሰጥ ጉድ ውስጥ ነው። ጊዜ የማይሰጥ ጉድ ውስጥ ነው። አዎ እስቲ ዝለቂ ወደ ውስጥ። ሁለት ሰው ብቻ ነው የቀረኝ። አንደኛው ያዳተኛ መላሽ ነው፣ የበላው ይመለስ። አንደኛዋ ደግሞ እቺ
የመዩ እኩያ ማነው ስማ እኮ ያዝልኝ እኮ እች እንኳ ያንቺ የጎረቤት ልጅ ትሁኔ ትሁኔ ናት ያመላሽ እዚህ ይመጣል አዎ ወይ ይመጣል ወይ ሰው ይልካል ምን አውቃለሁ ብለሽ እንደ ባለፈው ሳምንት ሰው ነበር የላከው እዚህ የሚመጣ ከሆነ ጥሩ እጣውን እዚሁ እናወጣዋለን እዚሁ ጠብቀዋለን ነገር ያሻዳኛ አምጡ የናሌ ዶሮ ሻኛ ጓደኛዋን አፍኖ ቁጭ አረገልኛ የመላሽን ነገር ተወዳው ገብስ ምን አንገብጋቢ ጉዳይ ገጥሞ የኤሌክትሪክ ምጣዶች አዝሻል አንቺ ለምን እንጀራ ንግዳት ጀምሪ እንጀራ ንግድ ከዚህ በኋላ ሁሌም ከጎንሽ ነኝ ከጠገብሽ መሆን እፈልጋለሁ አልፈቅድልሽም የቱንም ህፃኗንም አይተህና ብለላከኝ አንተ አይደለህም እስካሁን እኮ ህፃኒቷን አላየኋትም እዚህ ድረስ ከመጣሁ አገር ደግሞ አይቻትም ለልጅቷ የሚያውቅ ሶስተኛ ሰው ተፈጠረ ማለት ነው